የኢትዮጵያ አነስተኛ ብድር ተቋማት ማህበር ከህዳር 18 እስከ 21 2016 ዓመተ ምህረት ለተከታታይ 4 ቀናት የተሻሻለ አካታች ፋይናንስ ለሴቶችና ስራ እድል ፈጠራ በሚል መሪ ቃል 25ኛ ዓመቱን ማክበር ጀምሯል። የኢትዮጵያ አነስተኛ ብድር ተቋማት ማህበር መመስረት ባለፉት 25 ዓመታት የምጣኔ ሀብት እድገት ላይ የራሱን በጎ ሚና ተጫውቷል። የስራና ክህሎት ሚኒስትር ዴኤታውን ንጉሱ ጥላሁንም ይሄው ዘርፍ የልማት ኢንተርፕራይዞች እንዲጎለብቱ ማድረግ ላይ አስተዋጽኦ ጉልህ ነው ብለዋል። የነዚህ ተቋማት አገልግሎት ከሌሎች ባንኮች በተለየ ሁኔታ ለብዙሃኑ ማህበረሰብ ቅርብ በመሆናቸው ለድህነት ቅነሳ የሚጫወቱት ሚና ተኪ የለውም ብለን እናምናለን። አነስተኛ ብድርና ቁጠባ ተቋማት የሚያቀርቧቸው አገልግሎቶች አርሶ አደሩን እና አርብቶ አደሩን የማህበረሰብ ክፍል ጨምሮ በማንኛውም ዘርፍ የተሰማሩ በጥቃቅን አነስተኛና መካከለኛ ንግድ ስራዎች የሚንቀሳቀሱ ዜጎችን ያማከሉ ናቸው። ይህ ደግሞ እነዚህ ተቋማት እንዲመሰረቱ ከተደረገበትና ከተልኳቸው ጋር የሚያያዝና የሚዛመድ ሲሆን በተለይም ጥቃቅን አነስተኛና መካከለኛ ኢንተርፕራይዞች እንዲመሰረቱ የብድር እና ቁጠባ አገልግሎት በማቅረብ መጠነ ሰፊ ስራዎች እና የስራ እድሎች እንዲፈጠሩ በማድረግ በሀገራችን እጅግ ታሪካዊ ስራ ሲሰሩ ቆይተዋል፣ እየሰሩም ነው። አንድ የመፈጸም የማስፈጸም የአሰራር የፋይናንስ የሰው ኃይል ክፍተቶች ሊሆኑ ይችላሉ። ስለዚህ እነዚህን ክፍተቶች እየለየን እስካሁን ክፍተቶችን በመሙላት ረገድ ሰፊ ሚና ተጫውቷል ማህበራችን። የኢትዮጵያ አነስተኛ ብድር ተቋማት ማህበር ዋና ስራ አስፈጻሚ ዋክለውም ባለፉት 25 ዓመታት ጉዞ ያገኙቸው ልምዶች ተጠቅመው በፋይናንስ አገልግሎት ዘርፍ ተደራሽ ለመሆን እንደሚሰራ ተናግረዋል። ካሁን እንግዲህ በሰራናቸው ስራዎች ብዙ ጠቃሚ ልምዶች አግኝተናል። ስለዚህ ያገኘናቸውን ጠቃሚ ልምዶች ተጠቅመን ለወደፊቱም ሴክተሩም ያጋጥመውን የተለያዩ ችግሮች እየለየን የፋይናንስ አገልግሎት ተደራሽ ያሉ አካባቢዎች ለመድረስ አባል ተቋማት እንዲደርሱ እንሰራለን ብለን ነው የምናስበው። ያም ቢሆን መሰል ተግባራትን ለማከናወን ማህበሩ የፋይናንስ ጥረቶች አሉብኝ ይላል። ይህንኑ ችግር ለመፍታት ጥናትን መሰረት ያደረገ ስራ እየተሰራ ነው ብለዋል ዋና ስራ አስፈጻሚው። ለብድር የሚውል ገንዘብ በሚፈለገው መልኩ ማቅረብ ላይ እጥረት አለ። ለዚህ በፍላጎትና በአቅርቦት መሃል ከፍተኛ የሆነ ክፍተት አለ። ይህን ክፍተት ለመሙላት እንግዲህ የተለያዩ ስራዎችን እንሰራለን ብለን ነው የምናስበው። አንድም እስካሁን በተገኘው ተሞክሮ ላይ ተመስርተን አባል ተቋማት የራሳቸው የሆነ የቁጠባ አሰባሰብ ስትራቴጂ ኖሯቸው ቁጠባ አሰባስቦ ለብድር ካፒታል እንዲጠቀሙ፣ በተጓዳይ ደግሞ ለዚህ አገልግሎት ሊውል የሚችል ገንዘብ የሚያቀርቡ አጋር አካላት ፈልገን ከማይክሮፋይናንስ ተቋማት ጋር ማገናኘት ሌላው ተግባር ነው። ሌላው ደግሞ ባንኮች በማይክሮፋይናንስ ተቋማት በኩል ተደራሽ እንዲሆኑ በማይክሮፋይናንስ ተቋማትና በባንኮች መካከል ሊንኬጅ ግንኙነት ተፈጥሮ ይሄ ስራ ወደ ሰፊው አገልግሎቱን ወደሚጠብቀው የህብረተሰብ ክፍል እንዲደርስ ለማድረግ እቅድ ይዘናል።